የቤት መቤቷ ሴት የስኬት ታሪክ እንደ ኤሮፕ አቆጣጠር በ208 የዩናይትድ ስቴትስ የቤቶች ዋጋ እንዳታ ተከታውን የቤቶች ገበያ ቀውስ ሲያስነሳ አንዲት እንስት በህንድ የሙምባይ ከተማ ውስጥ ስቶክ ማርኬት ላይ የተመሰረተ የቤት መቤትነቷን ታሪክ የሚቀይር ውሳኔ ወሰደች የአክሲዮን ነጋዴ ለመሆን በወቅቱ የአሜሪካ ኢኮኖሚ በከፍተኛ ውድቀት ውስጥ ከመሆኑ ጋር ተያይዞ በዓለም ዙሪያ ያሉ የአክሲዮን ገበያዎችም ሳይቀር የጦሱ ሰለባ በመሆናቸው ተመጥተዋል በውጤቱም በስቶክ ገበያዎች ላይ ኢንቨስት ያደረጉ በሺዎች የሚቆጠሩ የህንድ ባል ሀብቶች እንኳን አክሲዮናቸው በዓለም አቀፍ ደረጃ እያሽቆለቆለ በመምጣቱ ከሀብታቸው ቀላል የማይባል ኪሳራን አስተናግደው ነበር በወቅቱ ታዲያ ስምንት ዓመታትን ባስቆጠረ ትዳር ውስጥ የሁለት ልጆች እናት የሆነችው ሙክታ ዳማንከር በዳበረ የመርህ ተገዥነት በታጋሽነትና በታታሪነት ላይ በተመሰረተ መርህ በስቶክ ማርኬት ትዕይንት ውስጥ ስኬታማ ጉዞዎችን ካደረጉ ሁንዳያኖች ውስጥ ተጠቃሽ ነች ሙክታ በሙያዋ የተዋጣላት የሥነ ምግብ ባለሙያ ወይም ውስጥ ስትሆን በዩኒሴፍ የቀድሞ የምርምር ረዳት ከመሆኗ ጋር ተያይዞ ከስቶክ ማርኬት ጋር የሚያዛምድ ትምህርት አልነበራትም ነበር ከባለቤቷ ጋር የባህር ኃይል መኮንን ጋር አብራ በመሆን ለተወሰኑ ጊዜያት በመርከባ ለምን እያሰሰች ብትቀጥልም የልጅናት ከሆነች በኋላ ግን ቤት ውስጥ መዋል ግዳናት በዚህ ወቅት ነበር የተለያዩ የሥራ ሐሳቦች ወደ አእምሮ የመጡላትና ደመነብሷን አዳምጣ ወደ እርምጃ የገባቸው እናም የተለያዩ የቢዝነስ ጋዜጦችን በማንበብ ውስጥ ለሶስት ዓመታት ካሰበች ጥናት ካደረገች በኋላ የስቶክ ማርኬት ነጋዴ ለመሆን ስትወስን እውነተኛ ጥሪዋ እንዳገኘችል ነበር የተገነዘበችው እጅግ በጣም ብዙ ሰዎች ሀብት የሚያፈሩበት ትልቅ ዘርፍ መሆኑንም ተረዳው ትላለች ስትናገር ይሁን እንጂ በዘርፍ ውስጥ ውጤታማ ለመሆን ዝምብዬ መግባት እንዳየለብኝና የንግዱን ፅንሰ ሀሳቦች በዝርዝር መማር እንደሚያስፈልገኝ ተረድቸው ነበር ትላለች እንደ ካሁን ቀደሞ በባህር መጓዝ ላይ የለብኝ በቤት ውስጥ ልጆችን እያሳደግኩ ስለምቆይ ስራው ለእኔ ጥሩ ምርጫ እንደሆነ ተገነዘብኩ በማለት የምርጫዋን ትክክለኛነት ትናገራለች እንዳዊቷ ሙክታዳ ማንካር ስለ አክሲዮን ገበያው በግልጽ ታውቃለች አባቴ አልፎ አልፎ በትልቅ ኩባንያ አክሲዮኖች ላይ ኢንቨስት ሲያደርግ ታዘብ ነበር ይሁን እንጂ ሙሉ ነጋዴ ለመሆን ግን ለእኔ በጣም አዲስ ተሞክሮ ነበር ትላለች ሙክታ ትቀጥላለች ልጆቼ ትምህርት ቤት ሲሄዱ እነዚያን ከአምስት እስከ ስድስት ሰዓታት በስቶክ ንግድ ውስጥ ሳሳልፍ ሌሊቶቼን ደግሞ አዳዲስ መረጃዎችን ለማንበብና ለመተንተን ጠቀባቸዋለሁ ልጆቼ ከተኙ በኋላ የዓለም አቀፍ እና የህንድ ኢኮኖሚያዊ ጉዳዮችን እንዲሁም የኩባንያ ዜናዎችን በየዕለቱ አነብ ነበር በማለት ለዘርፉ ምን ያህል እውቀት እንደሚያስፈልግ ትገልጻለች አማቶቿና ባለቤቷ ደግሞ በእሷ ውስጥ ያላቸውን ስሜታዊ ድጋፍና ማንብረታቻም ሳታደንቅና ሳታመሰግን የማታልፈው ሞክታ የአክሲዮን ገበያውን ሙሉ ግንዛቤ ለማካበት ቢያንስ አንድ ዓመት ያህል እንደፈጀባት ትናገራለች ይህ ለእኔ እና ለቤተሰቤ አዲስ ስለነበር መጀመሪያ ላይ ለእኔ በጣም ትንሽ ግብ አዘጋጅቼ ነበር እና ከንግዱ መደበኛ ገቢ ማግኘታችን ለእኛም አዲስ ነበር ከዚያም አንጻር ምንም አየት ትልቅ ኪሳራን ለመዳፈር ዝግጁ አልነበርኩም ትላለች አጀማመሯን ስትዘርግ። 5 25-35 ዶላር ያሉ ትናንሽ ገቢዎችን በየለቱ የማትረፍ ግብ በመያዝ መነገድ ጀምርክ የምትለው ሙክታ በቀን 50 ዶላር ብሰራ ስክሪኑን ዘጋው ነበር እንጂ በዚያው የደስታ ስካር ውስጥ እየነገድኩ ቀኑን አላሳልፍም በማለት ያነጋገድ ቁጥብነቷን ታጋራለች በአሁኑ ጊዜ ከፍተኛ ትርፍ ከሚያገኙ የስቶክ ማርኬት ነጋዴዎች ውስጥ የምትመደበው ሙክታ ስለ ስቶክ ማርኬት ማወቅና የምናውቀውን በቀጥታ ገበያ ውስጥ መተግበር ሁለት የተለያዩ ነገሮች ናቸውም ትላለች ስሜትን ማስተዳደርና በገበያ ውስጥ በንቃት መገበያየት ወሳኝ ነገር ነው የምትለው ሙክታ እያንዳንዱ ይህው ፍለጋ ጉዞ ውጣ ውረድ ቢኖረውም በመጥፎ የንግድ ቀኔ እንኳን እንቅልፍ አልባ ለሌቶች አጋጥሞኝ ያውቅም በማለት የስሜት መረጋጋት ብቃቷን ታካፍላለች ወደ ስቶክ ገበያ ለመግባት ለሚፈልጉ ሰዎችም እነዚህን ሶስት ጉዳዮች ታሰምርባቸዋለች አንደኛ እውቀትና የመረጃ ትንተና ብቃት ሁለተኛ ትዕግስት ሶስተኛ የምርህ ተገዥነት ወይም ዲሲፕሊን ናቸው በእርግጠኝነት ሶስቱ ዋና ዋና ነገሮች እንደሆኑም ደጋግማ ትመክራለች ሙክታ በስቶክ ማርኬት ንግድ ውስጥ ሙሉ በሙሉ የተጠመቀች ብቻ አይደለችም በረጅም ጊዜ የስቶክ ማርኬት ኢንቨስትመንቶች ላይ በመንግስት ቦንዶች ላይ በሪል ስቴት ላይ በወርቅ ንግድ ላይ በጋራ ፈንድ ወይም ቻል ፈንድ ላይ ኢንቨስት በማድረግ ጭምር ሀብቷን ወደ ማስፋት መስመር ውስጥ ተሸጋግራለች በስቶክ ማርኬት ውስጥ ምንጊዜም ሁለት አይነት ስቶኮች አሉ የምትለው ሙክታ በአንድ መደብ የላቀ አፈጻጸም ያላቸው ስቶኮች ወይም አውት ስቶክስ ሲሆኑ በሌላኛው መደብ ደግሞ ዝቅተኛ አፈዛፀም ያላቸው ወይም አንደር ፐርፎርሚንግ ስቶክስ አሉ ትለናለች ስቶክ ማርኬት በደም ሲነቃቃና የኢንዶክሶች ዋጋ ሲጨምር ምርጥ አፈጻጸም ያላቸው ስቶኮች ዋጋ ይጨምራል እንዲሁም ደግሞ ስቶክ ማርኬቱ በሚወድቅ ጊዜና ኢንዴክሶቹ ዋጋ ሲወርድ ዝቅተኛ አፈጻጸም ያላቸው ስቶኮቹ ዋጋ መነሳት ይጀምራሉ በማለት ስለ ሳይክሊካልስ ኤን ዲፌንሲቭ ስቶክስ ባህርያት እየገለጸች በየትኛው ጊዜ የትኛውን ስቶክ መርጠን መነገድ እንዳለብን ትመክራለች እንደ ኢሮፓ አቆጣጠር በ2019 ቤተሰቧን በራሷ የገንዘብ ድጋፍ ወደ ደቡብ አፍሪካ በመውሰድ ምርጥ ኑሮን እየመራች የምትገኘው ሙክታዳ ማንከር በትክክለኛው ጊዜ በትክክለኛ ውሳኔ ውስጥ መሆን አለባቸውም ትላለች ሙክታ በስቶክ ገበያ የ15 ዓመት ልምዷን አሁን ለልጆቿ እያስተላለፈች ነው በህንድ የፋይናንስ እውቀት በጣም የተገደበ ነው ትላለች ስለዚህም በራሴ መንገድ ማስተማር መረጥኩ የምትለው ሙክታ ስለ ወይም የተዋጽኦ ስቶኮች ስለ ሸቀጥ ስቶኮች ወይም ኮሞዲቲስ አስተምራቸዋለሁ ትላለች ልጆችም ጠያቂ ናቸው በምነግድበትም ጊዜ ሁሌ ከጎን የተቀምጠው ለሻማ መቅረጾች ወይም ካንድልስቲክስ ስለ ተንቀሳቃሽ አማካዮች ወይም እንዲሁም የቻርት ምስሎች ወዘተ ለመማር ይሞክራሉ ስትል የሁለት ልጆች ኩርናቷ ሴት ትናገራለች ከዚህም በላይ በስቶክ ገበያ ያላትን እውቀት ለመማር ፈቃደኛ ለሆኑ ሰዎች ለማካፈል አቅዳለች ሰዎች ለመማር በእውነት ፍላጎት ካላቸው እነሱን ማስተማር ወዳለሁ እነዚህን ፅንሰ ሀሳቦች ለመማር አንድ ሰው ትግስትና ተግሳጽ ሊኖረው ይገባል በማለትም ትመክራለች የአክሲዮን ገበያውን ለመረዳት የተደረገው ጉዞ የቀስ በቀስ ሂደት ነበር በሰዓት ውስጥ በጣም ብዙ ብረቶች ነበሩኝ ልጆችን እያሳደግኩና ቤተሰቤን እጅ እየተንከባከብኩ በሌላ በኩል ደግሞ በሬውንና ድቡን አስተዳደራለሁ ትላለች የስቶክ ማርኬቱን የቡል ና የቢር ማርኬት የዋጋ ቅይር ስታነሳ ሆኖም ትክክለኛውን ሚዛን ገና አላገኘውም ይሁን እንጂ በእነዚህ ሁሉ ዓመታት መርከቤን በተሳካ ሁኔታ መሾፈር ግን ችያለሁ በማለት በልበሙሉነት በሙሉነት ትመሰክራለች ሙክታዳ መንከር አንተስ አንቺስ ከዚህ ታሪክ ምን ተማራችሁ በኮሜንት ስር የተሰማችሁን ግለጹልን በተለይ የደመቀ ስቶክ ማርኬት ባሉባቸው እንደ አውሮፓ አሜሪካ እስያና ደቡብ አፍሪካ የምትገኙ አድማጭ ተመልካቾች የሙክታ ስኬታማ የታሪክ ጉዞ ትልቅ ተሞክሮንና ተነሳሽነትን ይፈጥርላቸዋል በኢትዮጵያ የምትኖሩም በቅርቡ በሚጀመረው ስቶክ ማርኬት ንቁ ተሳታፊ ለመሆን ራሳችሁን አዘጋጁ ስለ ማርኬት በሚገባ ለማወቅ የዘመኑ ቴክኖሎጂ ያግዛቸዋል የዩትዩብ ቻነላችን የሆነው ዌል ሳይንስ ስፌር በስቶክ ማርኬት ዙሪያ ብዙ እና ልምዶችን ያካፍላቸዋል ለነበረን ቆይታ እያመሰገንኩ በቀጣይ የምናዘጋጃቸው መሰል ቪዲዮዎች ወደ እርስ እንዲደርሱ ሳብስክራይብ ያድርጉ የዶን ምልክትን ይጫኑ ሰላም